አሚኮን መርጣችሁ ዜና መጽሔታችን በመከታተል ላይ ስለምትገኙ በእጅጉ እናመሰግናለን። አሁን ወደ ቢዝነስ ዘገባዎች እናምራለን። ሳምራዊት ሙሉጌታ መረጃዎቹን ትነግረናለች። እንደምን ዋልሽ ሳምራዊት? ይመስገን። ሰላም ነኝ። እንዴት ዋልሽ? ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ። አመሰግናለሁ። ተመልካቾቻችን በድጋሚ እንደምንላችኋል። የዛሬው የቢዝነስ ዘገባ አጀንዳችን ትኩረቱን ያደረገው የአትክልትና ፍራፍሬ ልማት ላይ ነው። አብራችሁን ቆዩ። በፍላጎት በተመሰረተና በባለሙያዎች በመደገፍ ከተሰራ ውጤታማ መሆን እንደሚቻል በባህር ዳር ከተማ በአትክልትና ፍራፍሬ እንዲሁም የደን ዛፍ ዝርያ ልማት ላይ የተሰማራው ካሳሁን ውዴና ጓደኞቹ ማህበር አመላከተ። በ2014 ዓ.ም በማህበሩ ከአትክልትና ፍራፍሬ እንዲሁም ደን ዛፍ ዝርያ ሽያጭ ጥሩ ገቢ ማግኘቱን የማህበሩ ስራ አስኪያጅ ተናግረዋል። ኪርቤል ተሾመ። በአትክልትና ፍራፍሬ እንዲሁም የደን ዛፍ ዝርያን በማልማት የንግድ ስራ ላይ የተሰማራው የካሳሁን ውዴና ጓደኞቹ ማህበር በባህር ዳር ከተማ በ2009 ዓ.ም በ800 ችግኞች ክንውኑን ጀምሯል። በየአመቱ የሚያፈላቸውን የችግኞች ቁጥር በመጨመርና ስራውን በማስፋት በተሻለ የእድገት ጎዳና ውስጥ ይገኛል። አሁን የሚገኘው በካሳሁን ውዴና ጓደኞቹ የችግኝ ጣቢያ ውስጥ ነው። እነዚህ ችግኞች በ3500 ካሬ ሜትር ውስጥ ያሉ ችግኞች ናቸው። የተለያዩ 13 የሚጠጉ የአትክልትና ፍራፍሬ እንዲሁም የደንና የውበት ችግኞች እንዳሉ ነው የተነገረኝ። በአማካይ ዋጋቸውም ከ15 ብር እስከ 300 ብር እንደሚሸጡ ነው። የማህበሩ ስራ አስኪያጅ የሆነው ካሳሁን ማኛው በ2014 ዓ.ም ችግኞቹን ለተጠቃሚዎች በመሸጥ ጥሩ ገቢ ማግኘታቸውንም ነው የተናገረው። 2009 2010 2011 2012 13 ያው ትንሽም ቢሆን እንዳንጠፋም ይሁን ቀጥለናልና ያው ከስራውም ላለመውጣት የተለያዩ እንትኖችን በማድረግ ቆይተናል። 2014 ላይ ግን እጅግ በጣም የሁሉን አመት እንትን ያለ ገቢ ነው እያገኘን ያለን። ከ300 እስከ 400 ሺህ ብር በላይ አግኝተናል አሁን በዚህ አመት። ካሳሁን ችግኞቹን በመሸጥ በሚሰበሰበው ገቢ ህይወታችንና ኑሯችንን ለመቀየር የሚያስችሉ ተግባራትን እያደረግንበት ነው ሲልም ጠቁሟል። ኤስኤንቪ ሆርቲ ላይፍ የሚባለው ፕሮጀክት እኛ ላይ ትልቅ እንትን አድርጎልናል። ምክንያቱም አሁን እንደምታየው በሼድ ድጋፍ፣ በማቴሪያል ድጋፍ፣ በገንዘብ ድጋፍ እሱ ይህንን ካደረገልን በኋላ አሁን በህይወታችን የምንፈልገውን ነገር አሟልተናል፣ ተሳክቶልናል። እዚህ በፊት ከብት የለንም፣ አሁን ወደ ከብት እርባታም ገብተናል። ቤታችን ላይ ማንኛውም ነገር ቤት የሚያስፈልገውን ነገር ተሟልቷል እና በዚህ አመት ሁሉም ነገር አሪፍ ነው። በባህር ዳር ከተማ 108 የሚደርሱ አትክልትና ፍራፍሬ ብሎም የደን ዛፍ ዝርያ ልማት ንግድ ስራ ላይ የተሰማሩ ግለሰቦችና ማህበራት እንዳሉ ከከተማ አስተዳደሩ ግብርና መምሪያ ያገኘነው መረጃ ይጠቁማል። እናም እነዚህ ማህበራትና ግለሰቦች በፍላጎትና በትዕግስት በባለሙያዎች በመደገፍ በክንውኑ ከቀጠሉ ውጤታማ ለመሆን የሚያግዳቸው ነገር የለም ሲል ካሳሁን አመላክቷል። እኛ ሁሉን ነገር እንሰራለን፣ ለሙያተኛም ራሳችን ክፍት አናደርግም። ማንኛውም ሰው ስኬት ምክንያት እያንዳንዱ የምንሰራው ስራ ላይ ሙያተኛልና የእኔን ስራ አይነት የሚሰሩ ሰዎች ውጤት አላመጣንም ብለው የሚያስቡ እኔን ምናልባት አልገጠመኝም፣ ግን ካሉ የምንሰራውን ስራ ሁልጊዜም ከባለሙያ ጋር በመገናኘት እንዴት ልሸጠው እንደምንችል፣ ማንን ነው ላገኘው የምችል፣ ይሄ ሰው ምን ሊያግዘኝ ይችላል፣ እኔ ደግሞ ምን አለኝ የሚለውን እንትን ብላ አጠናሽቶ ውጤት ማምጣት ይቻላል ብዬ ነው መክራቸው። የካሳሁን ውዴና ጓደኞቹ ማህበር ለ9 ሰዎች የስራ እድል ፈጥሯል። ቀደም ላይ ስራ የለኝም ነበር። አሁን ከሱ ከመጣው አንደኛ ስራ ፈጥሮልኛል፣ ሁለተኛ የማዳቀል ምናምን ስራ እየሰለጠን ሆኖ ያን ሙያም እያገኘው ነው። እዚያ ስራ ሳይኖረኝ የመጨናነቅ ባህሪ ነበረኝ። እሱ ስራ ከፈጠረልኝ ዘና ብዬ እየኖርኩ ነው። የአቮካዶ ፍራፍሬ ችግኝ ለመግዛት የመጡት ጋሻው መሰለም የተሻሻሉ ዝርያዎችን ስለሚያገኙ ከማህበሩ እንደሚገዙ ነው ያሳወቁት። ማንኛውም ዝርያ አሁን የሚያፈሉ አሙሲትም እዚህም ባህር ዳርም አሉ። እሱ ግን በሲኒቪ አማካኝነት የተሰጠውት የጥሩ ኤክስፖርት የሚሆነው አቮካዶ ዝርያ ነው ማፈላ ስላለ ካለ ታማኝ ነው። ነገም መጥቶ ራሱ ማየት መጎብኘት ስለሚችል ያለመነውን ስለዚህ በሱ እምነት ነው መንገዘው። በተለያዩ የሙያ ዘርፎች ተሰማርተው ኑሯቸውን የተሻለ ለማድረግ የሚጥሩ ሰዎች በየቦታው ይስተዋላሉ። በግብርናው ዘርፍም የተለያዩ ጠቀሜታ ያላቸው ችግኞችን ለህብረተሰቡ በማቅረብ ተጠቃሚ የሆኑ ወጣቶች በየከተማው እየተስተዋሉ ይገኛሉ። ከዚህ ጉዳይ ጋር በተያያዘ ሙያዊ ማብራሪያ ሊሰጡን በባህር ዳር ከተማ ግብርና መምሪያ የአትክልትና ፍራፍሬ ባለሙያ አቶ ሞላልኝ መንግስቱ እዚህ ስቱዲዮ ይገኛሉ። አቶ ሞላልኝ እንኳን ደህና መጡ። እንኳን ደህና ቆያችሁ።
እናመሰግናለን። እስኪ ለምግብነት ጠቀሜታ ያላቸው አትክልቶችን በመትከል ህብረተሰቡ የኑሮ ውድነቱን እንዴት ማርገብ ይችላል ይላሉ። እንግዲህ አትክልትና ፍራፍሬ ላይ በተለይ አቮካዶ፣ ማንጎ፣ ዘይቱን፣ ፓፓያ የመሳሰሉትን፣ ሙዝ የመሳሰሉትን እነዚህን በመትከል ህብረተሰቡ እለታዊ ፍሬሽ የሆነ ምግብ ከጓሮ ማግኘት ይችላል ማለት ነው። እንደን ቲማቲም፣ ቀይስር፣ ቃሪያ፣ ሽንኩርት የመሳሰሉትን ደግሞ በአጭር ጊዜ የሚደርሱ ሰብሎችን አምርቶ መጠቀም ይችላል ማለት ነው፣ በግቢው ውስጥ ማለት ነው። መልካም። ህብረተሰቡ ያለችውን ጠባብ ቦታ በአግባቡ ችግኝ በመትከል እንዴት መጠቀም ይችላል? እንግዲህ ህብረተሰቡ በግቢውም ሆነ እንደገና ደግሞ በሃይላንድም አሁን እየተለመደ መጥቷል። እንደገና ደግሞ በአካባቢ ማቴሪያል በተሰራ ቨርቲካል ፋርሚንግ በመስራት አንዳንድ ሰዎች ይህን እየሰሩት ነው ያለኛ ከሰራ ነው ሰርቶ ሳያያዩ ከዚህ አኳያ በዚህ በእነዚህ ሶስት መልኩ መስራት ይቻላል። ሰፋ ያለ ደግሞ በጓሮም አካባቢ አልምቶ መጠቀም ይችላል ማለት ሰፋ ከግቢ ውጭ ማለት ነው። መልካም። እንግዲህ አቶ ሞላልኝ የተሻሻሉ የፍራፍሬና አትክልት ዝርያዎችን ለህብረተሰቡ በማቅረብ ሙያዊ እገዛ እንዴት እየተደረገለት ይገኛል ተጠቃሚ እንዲሆን ህብረተሰቡ? እንግዲህ እኛ በአብዛኛው ችግኝ የሚያለሙ ወጣቶች አሉ። ለነሱ ከምርምር ማዕከል ጋር ከወራሚት ምርምር ማዕከል ጋር አንደኛ የተግባር ስልጠና አንዳ 6 ወጣቶችን ሰጥቶልናል። እኛንም 2 ሙያተኛ ሰጥቶናል። ከዚያ ባለፈኛ ለሙያተኞች ስልጠና ሰጠናል። የተግባር ስልጠና በችግኝ ጣቢያ ላይ እዚያው ችግኝ ጣቢያ ወስደን የፕራክቲካል ስልጠና ሰጠናቸዋል። ከዚያ ሰራተኞችን የችግኝ ጣቢያ ሰራተኞችን እዚያው በአካል ፕራክቲካል ሰጠናል። ከዚህ ባለፍ እንግዲህ እለታዊ ክትትል እናደርጋለን ማለት ነው። እሺ፣ መልካም። እንግዲህ የህብረተሰቡ የአትክልትና ፍራፍሬ ፍላጎት ከፍተኛ ቢሆንም አቅርቦቱ ግን ያን ያክል አይደለም። ችግሩን እንዴት ለመፍታት ታስቧል? እንግዲህ አትክልት ላይ ፍላጎቱ ከፍተኛ ቢሆንም እጥረቱ ሲዝናል ነው። በአንድ ወቅት ከፍተኛ የሆነ አትክልት ይገባል፣ ከዚያ በኋላ ደግሞ በአንድ ወቅት እጥረት ይከሰታል። ይህንን ማቃለል የምንችለው የዚህን ችግር በአግሮ ፕሮሰሲንግ በሚያደርጉ ድርጅቶች ቢታገዝ ነው የተሻለ የሚሆነው እንጂ ምርቱ አለ። አትክልት ላይ ፍራፍሬ ላይ እጥረቱ ሊኖር ይችላል። ይህን ግን አንደኛ ከአመራረት ዘዴውን በማሻሻል በወደፊት እስካሁን ያሉት ዘመናዊ ያለመሆን ነው፣ ግን ወደፊት አመራረታቸውን በማዘመን እጥረቱን መቅረፍ ይቻላል። ከዛ ባለፍ ደግሞ ምርጥ ዘር በመጠቀም ልክ ምርታማነቱን መጨመር ይቻላል ማለት ነው። በእነዚህና በሌሎች ሂደቶች አሁን ጀምረነዋል በሰፊው ይህንን እጥረት እየቀረፍን እንሄዳለን ማለት ነው። እሺ፣ በባህር ዳር ከተማ አስተዳደር የግብርና መምሪያ የአትክልትና ፍራፍሬ ባለሙያ አቶ ሞላልኝ መንግስቱ እዚህ ስቱዲዮ ድረስ ተገኝተው ለሰጡን መረጃና ለጊዜዎት እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። ተመልካቾቻችን፣ የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ ሲያገበያይ ውሏል። በተመሳሳይ ባንኩ የዛሬ ዕለት የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።